تناسلنا تكبرات يبريديو بيت سبوتشنا دماغو تشلتو نيبريديو زينا وتشنا سما تشوالن زينا ومننا سما تشوني أبتما سفانا تامر غلان يزاري هدارها كان ولد شاسرا سدستا مترز زينا وتشن كما سما تاتشن بفيتا رست زينا والناس قدما لن يه أوبريشن جاو ساتري يه درون تقات يه باردار وطا دراوي تنكنك يه كوليرا قدعي يه بجيه تادلو አሜሪካዊ ዲፕሎማት ኤርትራን የ700 አዛውንት ወላድ የሚሉና ሌሎች ወቅታዊ ዜናዎች አሉን ዝርዝሩን እንሆ የምስራቅ አማራ ፋኖ ጃውሳ በሚል ልዩ ወታደራዊ ኦፕሬሽን ጀምሯል ከዛሬ ጀምሮ ያካሄደ ባለው ወታደራዊ ኦፕሬሽን መላ አማራ ህዝብ የጥላትን ኃይል ትጥቅ እንዲቀበል ጥሪ አቅርቧል በሻለቃ አምሬ ወዳጆ የሚመራው የምስራቅ አማራ ፋኖ ዘመቻ ጃውሳ በሚል ልዩ ወታደራዊ ኦፕሬሽን ከዛሬ ህዳር 20 ቀን 2016 ጠዋት ጀምሮ ያካሄደ መሆኑና ይህን የሞት ሽረት ትግል መላው አማራ ታጋይ ተቀላቅሎ ላንዴና ለመጨረሻ ጊዜ ወራሪውን ያብያ መዳገዛዝ ጠራርጎ እንዲያስወጣ ጥሪ አቅርቧል የምስራቅ አማራ ፋኖ ዛሬ እንዳስታወቀው ዘመቻ ጃውሳ በሚል በሰየመው በዚህ የሞት ሽረት ትግል መላው አማራ ታጋይ እንዲቀላቀል የጥላትን ትጥቅ እንዲቀበልና ድባቅ እንዲመታ ጥሪ ያቀረበ ሲሆን ዘመቻ ጃውሳ ከዛሬ ህዳር 20 ቀን 2016 ጠዋት ጀምሮ በተጀመረው ኦፕሬሽን ምስራቅ አማራ ፋኖ በሰሜን ምስራቅ በኩል የተሰለፈው የራያ ብርጌድ የዞብልና የራማ ተራራን ከባዱን ምሽግ ሰብሮ ቀዩ ጋራ ደፍራና ጮሬን መቆጣጠሩን አስታውቋል ከዞብልና ከራማ ተራራዎች የተረፈው ወራሪ የአብይ አመድ ኃይል ለመውጣት ቢሞክርም በምስራቅ አማራ ፋኖ ካላኮርማ ብርጌድ ዋናው የቆቦ አስፋልት ይዘው ሮቢት ላይ ቆርጠው ድባቅ እንደመቱትም ይኸው መረጃ አስታውቋል በደጋማው ክፍል አባሆይ ጋራን መጠጊያ ለማድረግ ከጮሂ ላስታ መነሻውን አድርጎ ለማምለጥ የሞከረው የጠላት ኃይል ነበልባሉ የምስራቅ አማራ ፋኖ ዞብል አምባ ብርጌድ ጨንፌ መንደር ላይ ድባቅ መምታቱን አስታውቋል ከግዳን ከአካባቢው ሰብስቦ ወደ ራያ በደጋማው ክፍል በፋኖ እየተገረፈ ያለው ወራሪ ኃይል ለማገዝ በወዳጅ በኩል ለመግባት የሞከረው ሌላው የጠላት ወራሪ ኃይል በመስራቅ አማራ ፋኖ ጦር መሐንዲስ የጃኖ አበበ ልጆች አውጃኖ ብርጌድ ደጋው ክፍል ላይ ድባቅ መምታታቸው ታውቋል ከደቡብና ሰሜን ወሎ ወራሪውን ኃይል ለመታደግ የሚሞክር ኃይል ካለ ለጊዜው ለመግለጽ ባልተፈለገበት ቦታ የመስራቅ አማራ ፋኖ አሳምነው ብርጌዶች በመድር ድሮን መሪነት እየተመሩ እየተጠባበቁ የሚገኝ ሲሆን ጠላትን ድባቅ እንደሚመቱ አስታውቋል አሁን ላይ ጠላት በዋርካው ምሬ ወዳጆ የተመራውን ዘመቻ ጃውሳ የሚለውን ኦፕሬሽን መቋቋም አቅቶት እየሸሸ በመሆኑ መላው አማራ ወራሪውን ኃይል መንገድ እንዳያሳይ ልብስም እንዳይቀይርለት የጠላትን ትጥቅ ማርከ ታጠቅ ሲል የምስራቅ አማራ ፋኖ እዝዋና አዛዥ ምሬ ወዳጆ ጥሪ አስተላልፈዋል አብይ አህመድ ትላንትና ከወታደራዊ አዛዦች ጋር ባደረገው ምክር በአማራ ህዝብ ላይ ልዩ ጭፍጨፋ ለማድረግ ኮማንድ ፖስቱን መልሶ ለማዋቀርና መሪዎቹን የመከላከያ ሰራዊቱ የደነት ኃላፊና የኦሮሞ ብሔር ተወላጅና ለአማራ ህዝብ ከፍተኛ ጥላቻ ያለው የሚባለው ሌተናል ጀነራል ጌታቸው ጉዲናን የበላይ በማድረግ መልሶ ማዋቀሩና በአማራ ህዝብ ላይ ተጨማሪ ጭፍጨፋ ለማድረግ መወሰኑን ጠቅሰን መዘገባችን አይዘነጋም ይበንዲ እንዳለ ትላንት በሰሜን ወሎ ሀገረ ስብከት ሀብሩ መርሳ ወረዳ ቤተ ክህነት ጋቲራ ደብረጻ ሀይ ቅዱስ ጊዮርጊስ ቤተክርስቲያን በከባድ መሳሪያ ተደብድቦ 9 ሰዎች ጉዳት እንደደረሰባቸው ጠቅሰን የዘገብን ሲሆን በደላንታ ወረዳ ወገል ጤና ከተማ ላይም የፋሽስቱ አብይ አህመድ አገዛዝ የድሮን ጥቃት በመፈጸም ከደሴ መድኃኒት ጭነው ሲመለሱ በነበረው አምቡላንስ ውስጥ የነበረው 5 የጤና ባለሙያዎችን ጭምር የገደለ ሲሆን ይበንዲ እንዳለ ዛሬም ተመሳሳይ ድሮን ጥቃት የተፈጸመ ሲሆን በወሎ ደላንታ ወረዳ ወገል ጤና ከተማ ላይ የአብይ አህመድ አገዛዝ ከደሴ መድኃኒት ጭነው ሲመለሱ በነበረ አምቡላንስ ውስጥ የነበረው 5 የጤና ባለሙያዎችን በድሮን ጥቃት መግደሉ ታውቋል በትላንትናው ዕለት በተመሳሳይ በቡግና በተወሰደ የድሮን ጥቃት ሰላማዊ ሰዎች ላይ ጉዳት መድረሱን ጠቅሰን መዘገባችን አይዘነጋም በአማራ ክልል በተለያዩ ቦታዎች የፋኖ ወታደራዊ እንቅስቃሴ ተጠናክሮ የቀጠለ ሲሆን በጎጃምም በጠላት ላይ የተወሰደ ባለ የደፈጣ ጥቃት ከቋሪት የሸሸው የጠላት ኃይል ወደ አዴት ሄደ ቢሆንም ከአዴት 20 ኪሎ ሜትር ርቃ በመትገኘው አክታ አድርጎ በበራው ወደ ጭስ አባይ ለመሄድ እንቅስቃሴ ላይ እንዳለ የታወቀ ሲሆን በአካባቢው ያሉ ፋኖች ከፍተኛ ተጋድሎ በማድረግ እንቅስቃሴውን ለመክታት ውጊያ መግጠማቸው ታውቋል። በ
በአማራ ክልል ምስራቅ ጎጃም ዞን ቡቢኝ ወረዳና በሰሜን ወሎ ዞን ቡገና ወረዳ በዚህ ሳምንት ውስጥ በተፈጸሙ የሰው አልባ አውሮፕላን ድሮን ጥቃቶች በሰላማዊ ዜጎች ላይ ጉዳት ማድረሱን ነዋሪዎችም ተናገሩ። ቢቢሲም ያነጋገራቸው ለደህንነታቸው ሲሉ ስማቸው እንዲጠቀስ ያልፈለጉ ነዋሪዎች በድሮን ጥቃቶቹም ታጣቂዎችና በአካባቢዎች የነበሩ የሰላማዊ ሰዎችም ተገድለዋል ብለዋል። የቡቢኝ ወረዳ ነዋሪ የሆኑት ግለሰብ ዋበር በተባለም የወረዳው አካባቢም የድሮን ጥቃት ሲፈጸም በወራት ውስጥም ይህ ለአራተኛ ጊዜ መሆኑን ገልጸው ባለፈው ሰኞ ህዳር 17 2016 ዓ.ም በተፈጸመው ጥቃት ቢያንስም 20 ሰዎች መገደላቸውንም ተናግረዋል። የድሮን ጥቃቱ የተፈጸመው በአካባቢው ባለ ታረቀኝ ምግብ ቤትም መሆኑን የገለጹትም ግለሰቡም በጥቂቱ በምግብ ቤቱ የነበሩ ታጣቂዎችና ምግብ ቤቱ ውስጥም የነበሩ ሰላማዊ ሰዎችም ተገድለዋልም የተቀበሩትም አንድ ላይ ነው ሲሉ እማኝነታቸውን ሰጥተዋል። ሌላኛው የአካባቢው ኗሪም ባለፈው ሰኞ ምሽትም አንድ ሰዓትም አካባቢ በተፈጸመው የአየር ጥቃት በርካታ ሰዎች መገደላቸውንም ገልጸዋል። ጥቅምት 29 2016 ዓ.ም ተመረተም እዚያው አካባቢ ተመሳሳይ ጥቃትም ተፈጽሞ በርካታ ሰላማዊ ዜጎች መገደላቸውን ያስታወሱትም እኚሁ እናትም ታጣቂ ችን ጨምሮ በ16 ሰዎች ላይ በተደረገው ጥቃትም የዜጎች ህይወት ማለፉንም መስማታቸውን ለቢቢሲ እማኝነታቸውን ሰጥተዋል። የጥቃቱ ሰለባዎችም የዚያኑ እለት በጨለማ በባትሪ እገዛ ነው የተቀበሩት ያሉትኝ ሆማኝ ምን ያህል ሰላማዊ ሰዎችና ታጣቂዎችም እንደተገደሉም ቁጥራቸው በውልም አልታወቀም ብለዋል። በአካባቢው ተፈጸመውን ተደጋጋሚ ጥቃትም ተከትሎ በርካቶችም ከቀያቸው መሻቸውንም ነዋሪዋም እማኝነታቸውን አክለዋል። በአካባቢው በመንግስት ኃይሎችም የቤት ለቤትም ፍተሻ ናም ግድያም እንደሚፈጸም የሚናገሩትም ባለትዳርና የአንድ ልጅ አባት እንደሆኑ የገለጹትም ነዋሪም በስጋት በርካታ ነዋሪዎችም አካባቢው ለቀው ወጥተዋልም ሲሉ ተናግረዋል። ነዋሪዎቹ እንዳሉትም በአካባቢው የትራንስፖርትም ሆነ ሌላም አገልግሎትናም የተረጋጋ መንግስታዊ አስተዳደር የለም ሲሉም ተሰምተዋል። በተመሳሳይ በሰሜን ወሎ ቡገና ወረዳም ዳርያ ኢየሱስ ቀበሌ ትላንትም ረቡዕ ህዳር 19 2016 ዓ.ም ረፋድ ላይ በተፈጸመም ሁለት የድሮን ጥቃትም ሰላማዊ ሰዎች መገደላቸውን ነዋሪዎችም ተናግረዋል። ጥቃቱ የተፈጸመበት አካባቢ በቅርብ በመንግስት ኃይሎችና በፋኖ ታጣቂዎች መካከል ከባድ ውጊያ ከተካሄደበት ላሊበላ ከተማ በግምት 35 ኪሎ ሜትር ርቀት ላይ የምትገኝ ቀበሌ ስትሆን የድሮን ጥቃቱ የተፈጸመበት እለትም የገበያ ቀን ስለነበረ ነዋሪዎቹ በመጀመሪያ በተፈጸመው የድሮን ጥቃት በሲኖ ትራክም ተጭነው ሲጓዙ የነበሩ ታጣቂዎች መመታታቸውንና ጩኸትም ሰምተው አስክሬን ለማንሳት ወደ ስፍራው የሄዱ ሰላማዊ ሰዎች እዚያው ቦታ ላይ በድጋሚ በተፈጸመ የድሮን ጥቃትም መገደላቸውን እማኞችም ተናግረዋል። በአማራ ክልል በፋኖ ታጣቂዎችና በመከላከያ ሰራዊቱ መካከል ግጭትን ከተቀሰቀሰ ወዲህ በተለያዩ የክልሉ አካባቢዎችም የድሮን ጥቃቶችም ተፈጽመዋል። በዚህም በርካታ ሰላማዊ ዜጎች መገደላቸውም ተዘግቧል። ከሁለት ሳምንት በፊትም የተባበሩት መንግስታት ድርጅት የሰብአዊ መብቶች ኮሚሽን ባወጣው መግለጫ በክልሉ እየተካሄደ ባለው ግጭት ምክንያት የተፈጸሙ ያሉትን የድሮን ጥቃቶችና ሌሎችም ግጭቶችም እንዳሳሰበው መግለጹ አይዘነጋም። በጉዳዩ ዙሪያም የመንግስትም ሆነ የክልሉ ኃላፊዎችም ለጊዜው የሰጡትም እማኝነት ወይም ማስተባበያም አለመኖሩን ቢቢሲም ገልጿል። የህብር ራዲዮ በተከታታይ በአካባቢ የሚደርሱትን የሰው አልባ ወይም የድሮኖችን ጥቃት መዘገቡ ይታወሳል። የአብይ አህመድ አገዛዝ ያልገደለውን የፋኖ መሪ ገድያለሁ እስከማለት ደርሷል። በአማራ ህዝብ ላይ ከፈተውን ጦርነት ለመከላከል ፋኖች የሚያደርጉትን ተጋድሎዎች አጠናክረው ቀጥለዋል። በባህር ዳር ዙሪያ ከፍተኛ ውጊያ ተደርጓል። በአማራ ህዝብ ላይ አብይ አህመድ አገዛዝ የከፈተውን ጦርነት ለመከላከል በፋኖ በኩል እየተወሰዱ ያሉ ደፈጣ ጥቃቶችና ወታደራዊ እንቅስቃሴዎች ተጠናክረው የቀጠሉ ሲሆን፣ በተቃራኒው በተለይም በባህር ዳር የአብይ አህመድ አገዛዝ እየደረሰበት ያለው ወታደራዊ ሽንፈት ወደ ጎን በማድረግ በአካባቢው ታዋቂ የሆነውን የባህር ዳር ዙሪያ የፋኖ እንቅስቃሴ መሪ ፋኖ ኢንጂነር ማንችሎትን ገድለናል ብሎ ሐሰተኛ መረጃ እስከ ማሰራጨት የደረሰ ሲሆን፣ የፋኖ መሪው አገዛዙ የሚያስወራውን ሐሰት ምክንያት በማድረግ ምላሽ ሰጥቷል። ከአገዛዙ ጋር የተደረገው ወታደራዊ ተጋድሎ ተጠናክሮ መቀጠሉን ገልጿል። ዛሬ በባህር ዳር ዙሪያ ኢንጂነር ፋኖ ማንችሎት የሚመራው ጦር ከ12 ሰዓት በላይ የወሰደ ከፍተኛ ውጊያ ከጠላት ኃይል ጋር ሲያደርግ የቆየ ሲሆን፣ በቀጠናው እስከ ዛሬ ድረስ ከተደረጉት ውጊያዎች ከባዱ ትንቅንቅ እንደነበር ጋዜጠኛ ተስፋዬ ወልደስላሴ የፋኖ መሪውን ዋቢ በማድረግ ዘግቧል። የአብይ አህመድ አገዛዝ የጠላት ወታደሮች በሁለት ዙር ኮማንዶ ጦር ቢያስገቡም የፈለጉትን ማሳካት እንዳልቻሉና በህዝቡ ዘንድ የስነ ልቦና ጫራ ለመፍጠር በባህር ዳር ከተማ ውስጥ ፋኖ ማንችሎትን ገድለነዋል ብለው ሐሰተኛ መረጃ እስከ ማሰራጨት መድረሳቸውን
تكسو بقول دولة يفانو مريسة تون ملا شيء يزول. ولكن رجعت أنا مدربين يوجو استنكر مولي أسد أصله. كبارين بالي أودو جاورني نبرنا. بسيمني ثانغ ديش ألاتي أو بقولين دجاج مين دم ناقرو يتلم مدي سويلوني أزرا كركالي. إذا ليوش بالج باشو بالو كتنا جر ناقر نوين بلا ونص جاس وشرالوجن بتك أراني بونا جوا مسوات نتني كفرونه. ينو يوني ألو كذا رجعت كفتني أتنك نكنا ينبرنا بزاتي نكنا كوستن እንግዲህ ምናልባት ሙቷል ብሎ በማፈራት የህዝቡን የፋኖን ስሜት ግራ ለማጋባት የተፈጠረ ውዥንብር ካልሆነ በስተቀር አለ ቦታችን ዘናለን አሁን ባለን እግዚአብሔርም ሙቷል የሚለው ወሬ መነሻው ምንድነው ብለህ ትገምታለህ? እሱን እንግዲህ እንደዚህ ነው የማናገር አልችልም። አንደኛው ግን ምንድነው አንዳንዴ ልክ ጦር ከፈተ ወሬ ፈተ ይባላልኝና ይሆን ያለው ምንድነው ለእርግጥ የኛ በኢሳሲ አብዛኛው የአማራ ፋኖ ፊታውራሪዎች የትኛውንም አውደውጃ አቆል ከሰረቶቻቸው ጋር ነው የሚጋፈጡ። በዚህ ሁኔታ በመነሳት በመውደቅ ምናልባት መታይናዋል ተብሮ ሊወራ ይችላል አንደኛው። ሌላኛው ግን ሊሆን የሚችለው ምንድነው ልክ ምን ለምባል አንዳንዴ ውጊያ አንዳንዴ ትግሉ ከፊትም ይመራው እንደመሰል ይችላልና በዚህ አጋጣሚ የዚህ ልጅ ተመቷል ብለን ማስወራት አንድም ሰረይቱን ውጅንብር ውስጥ ሊከተው ይችላል። ሆን ተብሎ ይሄ ወሬ ቀጥታ ለሰረይቱም እየደረሰ ነበርና የሰረይቱ አባላት ሳይቀሩ እንዴ ደና ነው ወይ እስከመባል ይደረስ ነበርና ብዙ ወጣቶች ለመሸፈን ጥረት ያደርግ ነበር ደና መሆን ለማሳየትና አንድ እንግዲህ ሊሆን የሚችለው ለክሰራዊቱ ጋር ውጅንብር ለማስጣት የነበረው። ሁለተኛው ከአካባቢስ እንደምናገረው 40ውን ስንሰለፍ 400 ነው የሚመጣል ገበሬ ያለና እንደጀን የምንለውን የገበሬ ጦር ማንቾስ ተመጣጣል ባል የኔን ስልካ አቅም የኔን የግንኙነት መስመር አቅም እነተን ተመጣጣል ብሎ ተደናግጦ ስለልቦና ለመውዳት የተደረገ ጥረት ይቻል እንግዲህ እኔ እንደው ነው ብዬ ማሰብ። ሌላው እንግዲህ ምናልባት ቤተሰብን ወይ ደግሞ ለማልቴ በትግሉ ውስጥ የሚጠሩን ሊኖሩ ይችላሉ እንደምናስበው የሚወድንን በድንጋጤ ለማስቆዘም ታስቦ ሊሆን ይችላል። እኛ ግን አለን ባለንበት ይበንዲ እንዳለ በአማራ ህዝብ ላይ የተከፈተውን ጥቃት ተከትሎ በተደጋጋሚ የፖለቲካ አመራሩና ህዝቡ አንድነት በመፍጠር ጭምር የአብይ አህመድ አገዛዝ ወረራን ለመከላከል ከፍተኛ ተጋድሎ ከመደረግባቸው ደቡብ ጎንደር ደብረታቦር ከሚገኙ ሶስት የተለያዩ ወታደራዊ ካምፖች በርካታ የአብይ አህመድ አገዛዝ ወታደሮች በአማራ ህዝብ ላይ ተከፈተውን ጥቃት በመቃወም ከነሙሉ ትጥቃቸው መጥፋታቸው ታውቋል። ከአገዛዙ መከላከያ ሰራዊት ጎን ለጎን የአማራ ክልል አድማ በታኝና ሚሊሻዎች ፖሊሶችን ጭምር ለማዋጋት የአገዛዙ ባለስልጣናት እያደረጉ ያለው እንቅስቃሴም እየከሸፈ መምጣቱ እየተገለጸ ነው። አልፎ አልፎ የጠላትን አላማ ለማሳካት የተንቀሳቀሱ ላይ እርምጃ ሲወሰድ የቆየ ሲሆን በጉና ክምር ድንጋይም ከፋኖ ጋር ያዋጓቸው ያዘጋጇቸው የወረዳ አመራሮች ፖሊሶችና ሚሊሻዎች ከነሙሉ ትጥቃቸው ከአካባቢው መጥፋታቸውና የፋኖን ትግል ተቀላቅለዋል ተብሎ በስፋት እየተወራ መሆኑ ታውቋል። በነገውለት ዳር 21 ቀን 2016 ዓመተ ምህረት በዞኑ የስብሰባ አዳራሽ የተጠራው ስብሰባ ጸረፋ ነው ቅስቀሳ ይደረግበታል ቢባለም ከወዲሁ ስጋት እንደተደቀነበትና ብዙዎች በስብሰባው ለመሳተፍ ፍላጎት እንደሌላቸው የኮማንድ ፖስቱን ግዳጅ ወደ ጎን ማድረጋቸውም ከአካባቢው ወጣው ተጨማሪ መረጃ ይገልጻል። በኢትዮጵያ ሶማሊያ ክልል የተከሰተው የጎርፍ አደጋም ተከትሎም የኮሌራ ወረርሽኝ የበርካታ ሰዎችን ህይወትም ቀጠፈም። ወረርሽኙም ከቁጥጥር ውጪ እንዳይወጣም ዓለም አቀፋዊ ስጋትም ፈጠረ። ዓለም አቀፉ የህፃናት አድን ሴቭ ዘ ቺልድረን ዛሬ ባወጣው መግለጫም በሶማሊያ ክልል በተከሰተው የኮሌራ ወረርሽኝ ባለፉትም 2 ሳምንታት ውስጥ ብቻ 23 ሰዎችም ህይወታቸው ማለፉን ሴቭ ዘ ቺልድረን ገልጿል። እንደ ተቋሙ መረጃም ከጎርፍ አደጋም ቀጥሎ የተከሰተው የኮሌራ ወረርሽኝ በአካባቢው በፍጥነትም ተገቢ እርምጃም ካልተወሰደበትም የመንግስትና የለጋሽ አግራትም ጣልቃ ገብነትም ከዘገየም ወረርሽኙም ከቁጥጥር ውጪ ሊወጣ ይችላል ሲል ድርጅቱ ስጋቱን አስቀምጧል። በመስራቅ ኢትዮጵያም ለተከታታይ 5 አመታትም ዝናብ አለመጣሉን ተከትሎ በአካባቢው የተከሰተው መጠነ ሰፊ ጎርፍም በትንሹ ከ20 በላይ ሰዎችን ሲገድል የጎርፍ አደጋውም ከኢትዮጵያም አልፎ በጎረቤት ሶማሊያናም ኬንያም ተዛምቶም ከ100 በላይ ሰዎችን በጎርፍ መወሰዳቸውን ዓለም አቀፍ የመገናኛ ብዙሃን ሰሞኑን ዘግበዋል። በኢትዮጵያም በተለይ አካባቢዎችም የሚገኙ ከ90 በላይ ወረዳዎችም የኮሌራ ወረርሽኝ መቀስቀሱን የገለጸው የዓለም አቀፉ ህፃናት አድን ድርጅትም ሴቭ ዘ ቺልድረን አፈጣኝ እርምጃዎችና የጤና ጥበቃ እንቅስቃሴዎችም ሊተገበሩ ይገባል ሲል ምክረ ሐሳቡንም ሰንዝሯል።
አብይ አህመድ ወደ ስልጣን ከወጣም በኋላ በአማራ ህዝብ ላይ የሚደረገው የበጀት ተጽዕኖ ተጠናክሮ መቀጠሉ የተገለጸ ሲሆን ይህንን ተከትሎ ከዚህ ቀደም በስብሰባ ለመሸገን የሞከረው ፌዴሬሽን ምክር ቤት ዛሬም የፌዴራል ድጎማ በጀት ቀመር ለማሻሻል በሚያስችለው የቅድመ ዝግጅት ስራዎች ላይ ውይይት አካሄድኳለ። በአማራ ህዝብ ላይ ቀደም ሲል ህወሓት የፌዴራል መንግስቱን በበላይነት በተቆጣጠረበት ወቅት የበጀት ተጽዕኖ በማድረግ የበጀት ቀመሩን ለትግራይ በሚያደላና በተለይም የአማራ ህዝብ ካለው የህዝብ ቁጥር አኳያ ተገቢው በጀት እንደማይበጀትለትና ይኸው አብይ አህመድ ስልጣን ላይ ከወጣ በኋላም በተጠና መንገድ በአማራ ህዝብ ላይ የሚደረገው ተጽዕኖ በከፍተኛ ደረጃ ተጠናክሮ መቀጠሉን ከዚህ ቀደም የአማራ ክልል ምክር ቤት አባል የሆኑት አቶ ዮሐንስ በዋለው የተናገሩ ሲሆን የአማራ ህዝብ ሲደርስበት የነበረ ጥቃትና አሁንም አልፎ አልፎ በተለያየ መልኩ የሚከሰተው ችግር መዋቅራዊ ጥቃት የምንለው ነው። ቀደም ብዬ ያነሳሁት ቀጥተኛ ጥቃት እንዳለ ሆኖ ይሄ መዋቅራዊ ጥቃት ሳይለንት ኪሊንግ የምንለው ወይም ደግሞ ድምጽ አልባ ግድያ በአማራ ህዝብ ላይ የተደቀነ አደጋ ስለሆነ ይህንን ምክር ቤቱ አይቶ አስፈላጊውን ዝግጅትና የመፍትሄ ሀሳብ ማምጣት አለበት ብዬ አስባለሁ። በዘመነ ኢህአዴግ ጊዜ የነበረው ቢያንስ ሁለት እና ሶስት ጉዳዮችን ማየት እንችላለን። አንደኛው የነበረን የህዝብ ቁጥር እንዳልነበረ አድርገ ማባከን ነው። በዛ ምክንያት የአማራ ህዝብ ድምጽ አልባ ሞት ተካሂዶበታል። እስካሁን እየቀጠለ ነው። በዛ የህዝብ ቁጥር ነው በጀት የሚመደብለት ማንኛውም ነገር የሚደረግለት። የአቶ ዮሐንስ በዋለው ለምክር ቤቱ ያቀረቡትን ቅሬታ ተከትሎ የፌዴሬሽን ምክር ቤት የበጀት ጉዳይ ቋሚ ኮሚቴ የፌዴሬሽኑ ምክር ቤት በበጀት ጉዳይ ስብሰባ ያደረገ ሲሆን የፌዴሬሽን ምክር ቤት የበጀት ጉዳይ ቋሚ ኮሚቴ ሰብሳቢ የኦሮሚያው ክልል አቶ ሽመልስ አብዲሳ በጊዜው ይሻሻላል በማለት ከአመት በፊት ንግግር ማድረጋቸው የሚታወስ ሲሆን ዛሬም ተመሳሳይ ጉባኤ አድርገናል ብለዋል። የፌዴሬሽን ምክር ቤት የድጎማ የጋራ ገቢዎች ጉዳይ ቋሚ ኮሚቴና ጉዳይ የሚመለከታቸው የፌዴራል ተቋማት ከፍተኛ ኃላፊዎች የፌዴራል ድጎማ በጀት ቀመር ለማሻሻል በሚያስችሉ ቅድመ ዝግጅት ስራዎች ላይ ውይይት አካሄደናል በማለት ከዛሬ አመት በፊት የተናገሩትን ደግሞ ዛሬም ተመሳሳይ ስብሰባ አድርገዋል። በመድረኩ የፌዴሬሽን ምክር ቤት ሰብሳቢ ምክር ቤት አባላትና የክልል ርዕሳነ መስተዳድሮችን ጨምሮ ከገንዘብ ሚኒስቴር፣ ከፕላንና ልማት ሚኒስቴር፣ ከገቢዎች ሚኒስቴር፣ በኢትዮጵያ ስታቲስቲክስ አገልግሎት ከፍተኛ መሪዎች የተሳተፉ ሲሆን በዛሬውና ከአመት በፊት ተደርጎ በነበረው ጉባኤ መካከል ያለው ልዩነት የአማራ ክልል ፕሬዚዳንቶች መለዋወጥ ብቻ መሆኑን ከሂደቱ ለመታዘብ ችለናል። ይህ ድርጊት የሚፈጸመው አቶ ሽመልስ አብዲ ዲሳ በሚመሩትና የፌዴሬሽን ምክር ቤት የቀመር ጉዳዮች ኮሚቴ ሰብሳቢ ኮሚቴ ሲሆን የኮሚቴ ቀደም ሲል በህወሓት አባላት ቁጥጥር ስር የነበረ ሲሆን በይፋ በጀቱ መድሎ የነበረበት የትግራይ ክልል ካለው የህዝብ ቁጥር አኳያ በላይ በጀት የሚያገኝበትና ሌሎች ክልሎች ደረጃ በደረጃ የሚበደሉበት፣ ሌላው ቀርቶ የአማራ ክልል በጀት ስራ ላይ አልዋለም በሚል ወደ መንግስት ፈሰስ የሚደረግበትን አሰራር በማድረግ የአማራ ህዝብ መከራ ውስጥ እንዲገፋ ይደረግ የነበረ ሲሆን ለውጥ መጣ ከተባለ በኋላም አብይ አህመድ ተረኝነቱን ከትግራይ በላይነት ካለው አስተዳደር ወደ ኦሮሞ የበላይነት በኦሮሞ ብልጽግና ፓርቲ ኦህዴድ ኦነግ ኃይል የበላይነት ወደሚመራ አገዛዝ ከማድረግ ውጪ ለአማራ ህዝብ የመጣ ለውጥ እንደሌለና ቀመሩን እንዳልተስተካከለ አቶ ዮሐንስ በዋለው በአማራ ክልል ምክር ቤት ባለፈው አመት ግልጽ ጥሪ ማቅረባቸውና የአማራ ህዝብ ከታገለላቸው ጥያቄዎች መካከል የበጀት ቀመርን ጨምሮ የወልቃይትና ራያን ጉዳይም ምላሽ አለማግኘቱን በመጥቀስ በጊዜው ለምክር ቤቱ አቤት ማለታቸው አይዘነጋም። አቶ ዮሐንስ በዋለው ያንን ጥያቄ ባቀረቡበት ወቅት በምክር ቤት ውስጥ ንግግራቸው በተደጋጋሚ በአፈ ጉባኤዋት ሲቋረጥ የነበረ ሲሆን የአቶ ዮሐንስን ቅሬታ መሰረት አድርጎ በጊዜው መወያ በሆነ ማግስት ፌዴሬሽን ምክር ቤት ተመሳሳይ ስብሰባ በማድረግ የአማራ ክልል ፕሬዚዳንት የነበሩት ዶክተር ይልቃል ከፋለ በተገኙበት እና አቶ ሽመልስ አብዲሳ በምክር ቤቱ ቀመሩን ለማስተካከል እየተሰራ ነው የሚል መግለጫ ሰጥተው የነበረ ሲሆን በጊዜው በጀቱን ተከትሎ ሆነ የአማራ ህዝብ ጥያቄዎች አለመመለስን አንስተው ቅሬታ ያነሱት አቶ ዮሐንስ በዋለው በአዋሽ አርባ በእሳቸውና በሌሎችም እስረኞች ላይ እየተፈጸመ ያለውን በደል መሰረት አድርገው በቅርቡ ለሰብአዊ መብት ተሟጋቾች፣ ለፓርላማውና በሀገር ውስጥና በውጭ ላሉ የተለያዩ ተቋማት ጥሪ ማቅረባቸውን ጠቅሰን መዘገባችን አይዘነጋም። ከህዝብ ቁጥሩ መቀነስ በላይ እስካሁን ድረስ ያልተፈታው ዋነኛው ችግር ብዬ የማስበው የምጣኔው የእድገት ምጣኔው በዛ ጊዜ በተሰፈረለት ስለሚመጠን የበጀት እድገታችንም የሚያድገው በጣም ዝቅተኛ በሆነ መልኩ ነው። የሌሎቹ በጣም በፍጥነት በሚያድግበት ሁኔታ እኛ በዝቅተኛ ሁኔታ እያደገ ወደኋላ እንድንቀር የሚያደርግ ነው። ይህ እስካሁን ያልተስተካከለ የበደል ስለሆነ ምክር ቤቱ አንክሮ ሰጥቶ በፌዴሬሽን ምክር ቤት የሚሆን በፌዴራል መንግስት ይሄ ነገር የሚስተካከልበት ሁኔታ መፍጠር መቻል አለበት። በአማራ ህዝብ ላይ የተከፈተውን ጦርነት አስከትሎ በቅርቡ በይፋ የተቋቋመው የጎጃም ህዝብ ጥብቅ መልእክት አስተላለፈ።
በማራዝብ ላይ ተከፈተውን ጦርነት ከመከላከል ጎን ለጎን ሊታሰብባቸው የሚገቡ ጉዳዮችን በማስጠንቀቂያ አውጥቷል። በአማራዝብ ላይ ተከፈተውን ጦርነት ተከትሎ የጎጃም የከተት ዘመቻ በተለያዩ አውደውጊያዎች የሚያስተባብረው የጎጃም እዝ አመርቂ ወታደራዊ ድሎችን ሲያስመዘግብ መቆየቱን የተጠቀሰው መግለጫ ከአስተማማኝ ደጀን ህዝባችን ጋር በመሆን በርካታ የነፍስ ወከፍና የቡድን መሳሪያዎች ከጠላት ተቀብለን ታሪክ በወርቃማ ፍርጆ የሚያሰፍረውን ድንቅ ስራ ሰርተናል በማለት በአማራዝብ ላይ ተከፈተውን ጦርነት ለመከላከል የወሰዳቸውን እርምጃዎች ገልጿል። አውዳሚው አገዛዝ መንገድ መሪ ባንዳዎችና ምስለኞችን በመጠቀም አሁንም መዋቅራዊ ጭፍጨፋ ለመፈጸም እየተንቀሳቀሰ እንደሚገኝ የገለጸው የጎጃም በአማራ ክልል የጎጃም ወታደራዊ እዝ መግለጫ የአውዳሚና ጭፍጨፋ ያገዛዝ በህዝባችንን በረሃብ ለመቅጣት ሰብል ያቃጠለ ስለሆነ ስለተሰለፉበት ስትለፉበት የከረማችሁበትን ከቃጠሎ የተረፈውን በአስቸኳይ እንድትሰበስቡ በአክብሮት እንጠይቃለን በማለት ለአርሶ አደሩ ህዝብ ጥሪ አቅርበዋል። ወደም ሆነ ተገድጄ ነው በሚል ሚዛን በሌለው ምክንያት ከጠላት ጋር እየተንቀሳቀሰ ያለ የትኛውም ግለሰብ ወይም ቡድን በማንኛውም ደረጃ ያለ ይሁን በታሪክም ሆነ አሁን ባለው ነባራዊ እውነት በጥቁር መዝገብ ተጽፎ የሚቀመጥ እዙም የማይታገስ መሆኑ ሊታወቅ ይገባል በማለት ከጠላት ጋር የወገኑ ባንዳዎችን በተመለከተ ከወዲሁ ማስጠንቀቂያ አውጥቷል። የሃይማኖት አባቶች ለምድ ለባሽ ተኩላ ሆነው በህዝባችን ላይ የደረሰበት ያለውን ሁለንተናዊ ጭፍጨፋና ጥቃት የሚክዱ ሳይሆኑ የአቡነ ጴጥሮስን ፈለግ እንድትከተሉ በአክብሮት እየጠየቅን የለምድ ልብስ ለብሰው በሃይማኖት አባትስም በህዝባችን የሚነግዱትን የማንታገስ መሆኑን በጥብቅ ሊታወቅ ይገባል በማለት በዚሁ መግለጫው አስጠንቅቋል። የአውዳሚ አገዛዝ ራሱ ሲያወድመው በከረመው ቢሮ ሲቪል ሰርቫንቱን ግቡ ያለ ያንገላታና sultanan ፈልግም የሚሉ አማራሮችን የቆሙ ስረኛ ያደረገ ለsultan ያስገደደ መሆኑን አረጋግጠናል ያለው ይሄ መግለጫ ትግሉ የመኖርና ያለመኖር በመሆኑ አርበኝነት እስከ መጨረሻው ህቅታ ለእውነት መቆም እንጂ በዲናር የሚቀየር ባለመሆኑ ጠላት በሚሰፍርላችሁ ረጥባ ሳትታለሉ በአቋማችሁ ጸንታችሁ እንድትታገሉና በዚህ ትግላችሁ እዙም ከጎናችሁ መሆኑ ለማሳወቅ እንፈልጋለን በማለት የጎጃም ወታደራዊ እዝ ባወጣው በዚሁ መግለጫ ተክሷል። ይህ አውዳሚና ጭፍጨፋ ያገዛዝ ፍትህ እኩልነትና ዲሞክራሲ ናፋቂ ኢትዮጵያውያን በተለይም ለህልውና የሚታገለው የአማራ ህዝብ በሙሉ ተሳታፊ መሆኑን ታውቆ ያደረ ሀቅ ነው በማለት ህዝባዊ ትግል መሆኑን ያስተዋወሰ ሲሆን ትግሉም ግማሽ ቁጥር ግማሽ ፍቅር እንዳሆን የፋሺዝም አገዛዙ ሰራዊት ከአማራ ክልል እስካልወጣ ድረስ ተሽከርካሪዎች ምንም አይነት እንቅስቃሴ እንዳያደርጉ በእዙ የተወሰነው እንደተጠበቀ ሆኖ በልዩ ሁኔታ እዙ ባሰባሰበው መረጃ መሰረት በድንገት በመንገድ የቆሙ መኪኖች መኖራቸውን ወደ ቤተሰቦቻቸው የሄዱ በመንገድ የተጉላሉ ዜጎች እንዳሉና ሌሎችም ቅሬታዎች ከግምት ውስጥ በማስገባት ከህዳር 21 ቀን 2011 ዓ.ም ተብረት ከነገ ጀምሮ እስከ ህዳር 23 ቀን 2016 ዓ.ም ተብረት ድረስ ለተሽከርካሪዎች የተፈቀደ ስለሆነ በመንገድ የቆማችሁና የተጉላላችሁ እንዲሁም ለማህበራዊ ጉዳይ የምትንቀሳቀሱ በተገለጸው ቀነ ገደብ ብቻ እንድትጨርሱ ያሳወቅን ከተጠቀሰው ዕለት በኋላ ግን አሽከርካሪዎችም ሆናችሁ አሽከርካሪ ባለቤቶች ካምቡላንስና ከባጃጅና ሞተር በስተቀር ምንም አይነት እንቅስቃሴ እንዳታደርጉ በድብጋሚ በጥብቅና አሳስባለን ብለዋል። ይህንን ተላልፎ የሚገኙ አሽከርካሪዎች ወይም አሽከርካሪ ባለቤቶች ላይ ለሚደርስባቸው ኃላፊነቱን እንደሚወስዱና ፋኖም ገደቡን አልፎ የሚንቀሳቀሱ ተሽከርካሪዎችን ለትግሉ እንደሚወርስ አስተውቋል። ፋኖ ገደቡ የተጣለው የአገዛዙን ጭፍጨፋ ለመከላከልና አገዛዙ ወደ አማራ ክልል ያሰማራቸው ከ600 በላይ የደህንነትና ገዳይ ቡድን አባላትን በቀላሉ ለመቆጣጠር እንዲቻል መሆኑን ለህዝቡ በሰጠው ማብራሪያ በዚሁ መግለጫ አስተውቋል። ለተሻለ ህይወት ሲሉም በርሃና ባህር አቋርጠው ወደ መካከለኛው ምስራቅም ተሰደው የተመለሱም ኢትዮጵያውያን ያሳለፉበትን የኑሮ ውጣ ውረድም ለወገን አይደለም ለጠላትም አይስጠው ሲሉ ያማራሉ። የሃያ አመቱም ሸምሰዲን አውል በደላሎችም አማካኝነትም ከትውልድ አገሩም ኢትዮጵያም ተነስቶም በጎረቤትም ሶማሊላንድ ሃርጌሳ በኩል በየመን ተሻግሮም የሳውዲ አረቢያን ለመግባትም 5000 የአሜሪካን ዶላር ወይም 275000 የኢትዮጵያ ብር ወጪ ማድረግ ጉን ያወሳል። እጅግ አደገኛውን የሳውዲ አረቢያን ጉዞን ለመጓዝም ገንዘብ ካልተከፈለም 5 ደቂቃ እንኳን መጓዝም እንደማይቻል የሚናገረው ሸምሰዲን የነበረኝን ገንዘቤን ሁሉ ጨርሼም ተስፋዬም ተሟጦ ባዶ እጄን ወደ አገሬም ተመልሻለሁ ይላል። ኢትዮጵያው ስደተኛ አቡ ገዛው አስፋውን በበኩሉ በጉዞ ላይ ገንዘብም አምጣ ተብዬ በወረበላዎችም ተደብደብ ያለው ሲል ያወሳና ቁስሉም ለአምስት ወራትም እንዳሰቃየውም ገልጾ የርሱ ጓደኞች ግን እንዲሁ የህገወጥም የሰው አሽጋጋሪዎችም ገንዘብ ካለመጣቹ በማለት በጋለብረትም ሳይቀርም የቶርቸርም ሲያደርጓቸው ማየቱን በሐዘኔታም ተናግሯል። የነበራትን አንስተኛ ሱቅም መክሰሩን ተከትሎም ለተሻለ ህይወትም ፍለጋ ወደ መካከለኛው ምስራቅም
يسددتشو يا اسراس من تامتوان نايما محمدم يسدتو قزوان لعلمك افو يسدتن يوچم تملاش درجتن International Migration Organization ويم IOM انداك غاراتشو بقزولاي برکاتا وادنيو چاچنن بمنگرلاي موتوال لا يالوچم بجلبام مستم اسكودانيو اشلبوال بحرون اقوارتن يمن اندقبان يمكينام ادقا درسبن وادنيو چاچن قودا درسباتشو يموتوتن بمنگد دارك أبرن سألوت عدرقن تليناتشو وندوچو قادنيو تشاچن بورو بلاوچم جنزب كالامت تاچو تبلو كفتن يام دبدبام درسباتشو يالا چونم تزرفوال بغوزواتش اللايم رهاب تماتم موتم دبدبا خلو نمنگرم تفرار قبنال بستمج الرشام تاسفان قورتن تملسنال بلالتشم كدبو إتيوبيام سلتيم لتشالهيوتم سنقا ودى سودي يتسدرتشو نايمام اند عالم اقفو يسردتنيوش تلو يميسددو سيتوچم قطر بإطف أدغو ودس أندمتو سدستشين سباتمتو مكففلو علم سيل تغلسو علم በአዲስ አበባ ዙሪያ 44 ማዙሪያ ተብሎ በሚጠራው አካባቢ አማራ ብሔር ተወላጆች ተለይቶ በኦሮሚያ ባለስልጣናት እየፈረሰ መሆኑን የጥቃቱ ሰለባ የሆኑ አካባቢው ነዋሪዎች ገልጸዋል። በቅርቡ በአዲስ አበባ ዙሪያ 44 ማዙሪያ ተብሎ በሚጠራው በለገዳዲና ለገጣፎ ማከል በሚገኘው ቦታ ላይ የዜጎች ቤት እየተለየ እየፈረሰ መሆኑን ጠቅሰን የዘገብን ሲሆን ይህንኑ ነዋሪዎች አረጋግጠው ቅሬታ ማቅረባቸውን የቤት ፈረሳው አማራ ብሔር ተወላጆች ላይ አነጣጠረ መሆኑን ባልደራስ ሆነተኛ ዲሞክራሲ ፓርቲ ዛሬ አስተውቋል። በቅርቡ ሸገር ሲቲ በሚል የኦህዴድ ብልጽግና ቡድን ባካለለው 44 ማዞሪያ አካባቢ የአማራ ተወላጆች ቤት በኦሮሚያ ባለስልጣናትና የታጠቁ ኃይሎች እየፈረሰ መሆኑን የአካባቢው ነዋሪዎች ገልጸዋል ብለዋል። እንደ ነዋሪዎቹ ገለጻ ከሆነ 44 ማዞሪያ አካባቢ አንድ የቀበሌ አስተዳዳሪ ባልታወቁ ኃይሎች መገደሉን ተከትሎ አማራ ነው የገደለው በሚል ከ500 በላይ ሰዎች የታሰሩ ሲሆን በርካታ ቤቶች እየፈረሱ ይገኛል። በፊት ሰንዳፋ ቡኪ ቀበሌ 03 በተለምዶ 44 ማዞሪያ ተብሎ የሚታወቀው ነው። በአሁኑ አወቃቀር የሽግግር ሲቲ አስተዳደር ጥራጭዳ ክፍለ ከተማ 44 ማዞሪያ አካባቢ ነው። የከዚህ በፊት ቤት ፈረሳ የሚል ፕሮግራም ጀምሮ እንደምታውቀው ብዙ ህዝብ አፈናቅሏል። ብዙ ለችግር ለስደት ለእንግልት ተዳርጓል። በህዝብ ላይ የደረሰው ችግር ከፍተኛ ነው። የተብሎ ሊገለጽ ግን በማይችል ደረጃ ነው የተፈጸመው። ያም ሆኖ ግን በተለያዩ ድርጅቶች ጋር በመሄድ ለሚዲያውም በመጠቀም ጉዳዩን ለማጋለጥ ለታሪክም እንዲበቃ ለማድረግ ሞክረን ጋብ ብሎ ነበረ እና ትንሽ ትንፋሻ ቢቶ ነበር። እሱም አሁን ደግሞ ከአንድ 20 ቀን 25 ቀን በፊት የቀበሌው አመራር አምሽቶ ወደ ቤቱ ሲገባ ባታወቁ ኃይሎች ጥቃት ደረሰበትና ሞተ። ከሞተ በኋላ ህዝቡን ሰብስቦ እናንተናችሁ የገደላችሁትና አውጡ የገደሉን ተቃላችሁ አውጡ ብሎ ቃል በቃል ህዝቡን ጠየቁ። ከጠየቁ በኋላ ህዝቡ እኛ ምናቆ ነገር የለም ገዴ በምን እናቃለን ጧትቱ ማታ ነው የምንገባው የቀን ሰራተኞች ነን ወዛደሮች ነን ምናቆ ነገር የለም የሚል ሐሳብ ሰጡ። ከህዝቡ ምላሽ ተሰጠ። መሪያችንን ሊቀመንበራችንን የገደለው አማራ ነው መኖር የለባቸውም በሚል ሰፊ ዘመቻ ተካሂዶ አሁን በዚህ 20 ቀን ውስጥ ከ500 ሰው በላይ ታስሯል ተደብድቧል። ቤትም ፈረሳ በጅምላ አሁን የኦሮሞ ቤት የትግራይ ቤት የኦሮሞ ቤት ሌሎች ቤቶች አይፈርስም የአማራ ቤት ብቻ ነው እየፈረሰ ያለው። ቀድሞውን ማስጠንቀቂያ የሰጡም ቀለም ለእናንተ የምንቀባው ቀለም የለንም ብሎ በቃ የኦሮሚያ ብልጽግና ቡድን በህዝብ ላይ ያደረሰ ያለው ከባድ ወንጀል ያለም ህዝብ እንዲያውቅልን ሲሉ የጥቃቱ ሰለባዎች መግለጻቸውን ባልደራስ ይፋ አድርጓል። ይፈንድ እንዳለ ሰሞኑን በአዲስ አበባ ዙሪያ 44 ማዞር በሚባለውና ቀደም ሲል በአዲስ አበባ አከላለል ስር በነበረው ከመት በፊት ሐምሌ ላይ የኦሮሚያው ክልል ፕሬዝዳንት ሽመልስ አብዲሳና የኦሮሞ ብልጽግና ፓርቲ ከፍተኛ አመራርና የአዲስ አበባ ከንቲባ የሆነችው አዳነች አበቤ አደረጉት በተባለ የጋራ ስምምነት ከአዲስ አበባ ወደ ኦሮሚያ ክልል ከተካለሉ አካባቢዎች አንዱ ሲሆን የአዲስ አበባ ከተማ ነዋሪዎች የነበሩ ዛሬ በብሔራቸው ተለይቶ በኦሮሚያ ክልል ሸገር ከተማ ተካተዋል በሚል ከዚህ ቀደም ሲካሄድ የነበረው ቤት ፈረሳ እየፈረሰባቸው መሆኑና ጥሪ ማቅረባቸውን ጠቅሰን መዘገባችን አይዘነጋም። ሰጥታይሉ ከደረሰ ራሱ አፍርሶ ነው ምሽት እየቀማ ነው ያለው ቆርቆሮና ብር እየቀማ ነው ያለው። በፊት እንኳን ቆርቆሮና ብር መቅላጭነት ይሄድ ነበር። አሁን ያ መድመዋል ማለት በደረጃ ተደረሰ። ከፍተኛ ጥላቻና በቀል ነው እየተካሄደ ያለው። የኦሮሚያ ፖሊስ አለ፣ የአካባቢ ሚሊሻዎች አሉ፣ የአካባቢ አስተዳደር የፖለቲካ ዘርፎች ነው ተሰብስበው አጠቃላይ አሁን ያለው ወቅታዊ ፖለቲካ ሁኔታ እንደምታውቀው በዘር ላይ የተመሰረተ ነው። ሁለተኛ መሬቱን ካድሬ ይፈልጋል፣ ፖለቲከኞች ይፈልጉታል፣ ህዝቡን አፈናቅለው ወጣቶቹን መምራት ይፈልጋሉ።
ለባለሀብት መሸጥ ይፈልጋሉ መለወጥ ይፈልጋሉ ለገበሬው አይመለሰም ለራሳቸው ጥቅም ያውሉት ስለዚህ ፓርቲው ይሄ በኦሮሚያ ክልል ያለው ፓርቲ መሬት ሽጦ ለመበልጸግ ካለው ፍላጎት የተነሳ ያደረገው እንቅስቃሴ እንጂ ህግን የህግ የበላይነትን ለማስከበርና ህግና ህግን መሰረት አድርጎ እየሰራ ያለ አይደለም። የአብይ አህመድ አገዛዝ ከጦርነት በተጨማሪ በአማራ ክልል የጣለውን ኢንተርኔት በተመለከተ ዓለም አቀፍ ተቃውሞ ቀረበበት። የአብይ አህመድ አስተዳደር በአማራ ህዝብ ላይ የከፈተውን ጦርነት ተከትሎ የድሮን ጥቃት ጭምር መፈጸሙን ቀደም ሲል የተባበሩት መንግስታት ድርጅት የሰብአዊ መብት ኮሚሽን ጉዳዩን እንዳሳሰበው ገልጾ የነበረ ሲሆን ዛሬ ደግሞ አገዛዙ በአማራ ክልል ያደረገውን የኢንተርኔት እገዳ በአስቸኳይ እንዲያነሱ ሲሉ በመቶ የሚቆጠሩ ዓለም አቀፍ የሰብአዊ መብት ተቆርቋሪዎች ጥሪ አቅርበዋል። ጥያቄውን ያቀረቡት ከ150 ሀገራት የተውጣጡ ወደ 300 የሚሆኑ ለሰብአዊ መብቶች መከበር የሚሟገቱ ዓለም አቀፍ ድርጅቶች ሲሆኑ የአብይ አህመድ አገዛዝ በአማራ ህዝብ ላይ የከፈተውን አፈና በተመለከተ የኢንተርኔት ገደቡን እንዲያነሳ ጥሪ አቅርበዋል። የእገዳ ተግባሩ ከሌሎች የአፍሪካ ሀገራት በኢትዮጵያ የከፋ መሆኑን የገለጹት እነዚሁ ድርጅቶች እገዳውን በማውገዝ አክሰስ ናው እና ኪፕ ኢት ኦን ኮሊሽን የተባሉ ሁለት ዓለም አቀፍ ድርጅቶች ግልጽ ድብዳቤ ከጻፉ ወራት ያስቆጠሩ ሲሆን የኢንተርኔት እገዳው መቀጠሉን ጭምር ተክሷል። በአማራ ክልል ላይ የተጣለው የኢንተርኔት እገዳ ላንዳች ማንገራገር መስመሮችን በአስቸኳይ እንዲከፍት የአብይ አህመድ አስተዳደርን የጠየቁ ሲሆን የአፍሪካ ህብረት ድርጅትም መሰረታዊ የሆኑ ሰብአዊ መብቶች በኢትዮጵያ ውስጥ እንዲከበሩና በስራ ላይ እንዲውሉ ጋዜጠኞችም ስራቸውን ያላንዳች ቁጥጥርና ጫና እንዲሰሩ ድርጅቱም ጣልቃ ገብቶ በቻርተር ውል መሰረት ተጽዕኖ እንዲያደርግ እንጠይቃለን ሲሉ ድርጅቶቹ አቋማቸውን ይፋ አድርገዋል። ከ150 ሀገራት የተውጣጡት እነዚህ 300 የሚጠጉ ለሰብአዊ መብት መከበር የሚሟገቱ ዓለም አቀፍ ድርጅቶች ከዚህ ቀደም ባለፈው ሐምሌ ባወጡት የጋራ መግለጫ የጠየቁት እገዳ አለመነሳቱና እስካሁን ድረስ በኢትዮጵያ በአማራ ክልል የኢንተርኔት መስመሮች እዚያ እንደተዘጉ በዚሁ መግለጫቸው አስታውሰው በርካታ ንጹሃን መገደላቸውን ከ1000 በላይ ሰዎች ደግሞ በጅምላ ታፍሰው እንደታሰሩ የተባበሩት መንግስታት ድርጅትን ሰነድ ማስረጃ አድርገው በመግለጫቸው ጠቅሰዋል። በአፍሪካ ባለፉት አመታት ግጭትና ጦርነቶች ባሉበት አካባቢ መብራት ማጥፋትና የኢንተርኔት መስመሮችን መዝጋት እየተለመደ መጥቷል በማለት በመግለጫቸው የጠቀሱ ሲሆን በኢትዮጵያ ግን አሁን የሚታየው ሁኔታ የባሰ መሆኑን ጫናውን አስተካክለው ገልጸዋል። ፊሊያንስ አንቶኒዮ ጉዳዩን አስመልክተው በሰጡት ተጨማብሪ ማብራሪያ እጅግ ከሁሉም የባሰና የከፋ ነው ማለት በአብይ አህመድ አገዛዝ በአማራ ክልል የተደረገውን የኢንተርኔት ክልከላ መሰረት አድርገው መግለጫቸውን አብራርተዋል። ለ26 ጊዜያት በተከታታይ ባለፉት አመታት የኢትዮጵያ መንግስት የኢንተርኔት መስመር በሀገሪቱ ሲዘጋ መቆየቱን ጭምር አስታውሰዋል። በመግለጫቸው እንዳሰፈሩት በአፍሪካ ሀገራት ኢንተርኔትን አገዛዞች የሚገዙበት ምክንያት አንደኛው የኢንተርኔት መስመሩን በመዝጋት በገዛ ዜጎቻቸው ላይ የከፈቱትን ጦርነት እዚያ እነሱ የሚያካሂዱትን ወንጀሎች በፎቶና በቪዲዮ በድምጽ ጭምር ቀርተው በማስረጃ እንዳይነሳ ለመከላከል ሲሆን በህግ ፊት እንዳይከሰሱ ከዚያ ከህግ ተጠያቂነት ለማምለጥ የሚወስዱት ህገወጥ እርምጃ መሆኑንም ጠቅሰዋል። አብይ አህመድ በህገወጥ መንገድ በተደጋጋሚ በህገ መንግስት መንገድ የተመረጠ አገዛዝ ይበል እንጂ በህገ መንግስቱ አንቀጽ 29 ላይ የሰፈረው የሐሳብና በነጻ አስተያየት የማንሸራሽር መብት በአገሪቱ በኢትዮጵያ እንዲከበር ጠይቀዋል። አገሪቱ በተባበሩት መንግስታት ድርጅትም ሆነ በአፍሪካ መንግስታት የተስማማችባቸው የሰብአዊ መብት አከባበሮችም ተግባራዊ እንዲደረጉ ጠይቀዋል። በካናዳ ኤድመንተን ግዛት የሚኖሩም ትውልደ ኤርትራውያን ከወራት በፊት ባካሄዱት አመታዊ ፌስቲቫል ላይ ሁከት የፈጸሙት ወገኖች ፍርድ ቀርበው ከካናዳ እንዲባረሩም ጠየቁ። ትላንትና ሁለት በኤድመንተን የክፍለ ከተማ ዋና ጽፈት ቤትም ታላቅ ሰላማዊ ሰልፍ ያደረጉትም ትውልደ ኤርትራውያን ባለፈው ነሐሴ ወይም በፈረንጆቹ ኦገስትም 19/2023 አካሄደውት በነበረው አመታዊ ፌስቲቫል ላይ በመገኘትም ጸረ የኤርትራ መንግስት አቋም አለን በማለትም ሁከት የፈጠሩም በሰዎችና በንብረት ላይም ጉዳት ያደረሱ ተጠርጣሪዎችም ክሳቸው እንዲጸናም ጥሪም አቅርበዋል። በወቅቱም የተካሄደውን አመታዊ ፌስቲቫል ካስተባበሩት መካከል አንዱ የሆኑትም ላምብሮስም ኬርኮስም ተቃዋሚዎቹ ሆነ ብለው ወይም ተዘጋጅተው ለጥፋት የመጡም የኤርትራ ማህበረሰብን ለማወክ የተንቀሳቀሱ ናቸውም ብለዋል። በካናዳ የሚኖሩትም ትውልደ ኤርትራውያን ሰላማዊ ዜጎች መሆናቸውን የጠቀሱትም አስተባባሪው እነዚህም ሰማያዊ ልብስም ለብሰው ወደ ፌስቲቫሉ አካባቢ በመምጣትም ሁከት የፈጠሩትም ራሳቸውን ብርጌድ ነሐምዱ ወይም የሞት ብርጌድ ብለው የሚጠሩት ወገኖችም የኤርትራ ማህበረሰብ አባል እንዳሉና ከኮሚኒቲው ጋርም
በአባልነትም ሆነ በተሳትፎ ምንም አይነትም ግንኙነትም የሌላቸው ናቸውም ሲሉ ወንጅለዋል። ባለፈው ነሐሴ ወርም ከተከሰተው ሁከት ጋር ተጠርጥረው በቁጥጥር ስር የሚገኙት የብርጌድና ሐምዱ አባላት ላይ የኤድመንተን ፖሊስ ጉዳዩን እየመረመረ በመሆኑ እስከ አሁን ድረስ ምንም አይነትም የክስ ቻርጅም አለመመስረቱን አስታውቋል። በወቅቱ በተፈጸመው ሁከት ላይ ተሳታፊ ናቸው የተባሉት ግለሰቦችም ጥፋተኛ ሆነው ከተገኙ በካናዳ የመኖሪያ ፈቃዳቸው ስለመሰረዙም ወይም ያለመሰረዙም ለጊዜው የታወቀ ነገር የለም። ራሳቸውን የብርጌድ ሐምዱ ብለው የሚጠሩት ወገኖችም ቀደም ሲል በእስራኤል፣ በጀርመን፣ በእንግሊዝ፣ በሆላንድ፣ በኖርዌይ የኤርትራውያን አመታዊ ክብረ በዓል ላይ በመገኘትም ተቃውሞ ማድረጋቸውን ተከትሎ ህወሓት የላካቸው ናቸው የሚሉ ተቃዋሚዎችም ከኤርትራውያን ኮሚኒቲ አካባቢ ቅሬታቸውን ማሰማታቸው መዘገባችን አይዘነጋም። በኡጋንዳ የሰባ ዓመቷ አዛውንት መንታ ልጆች መገላገላቸው ሰፊ መነጋገሪያ ሆኗል። በኡጋንዳ የሰባ ዓመቷ አዛውንት መንታ ልጆች መውለዳቸው የወለዱበት ሆስፒታል ጭምር ያስታወቀ ሲሆን ሳፊናና ሙኮዋያ የተባሉት አዛውንት ማርገዝ የቻሉት IVF ተብሎ በሚጠራው በሳይንሳዊ ድጋፍ እርግዝና እንዲፈጠር የሚያደርግ ድጋፍ ካገኙ በኋላ መሆኑን ሆስፒታሉ አስታውቋል። በኡጋንዳ መዲና ካምፓላ የሚገኘው የሴቶች ሆስፒታልና የወሊድ ማዕከል አዛውንቷ ወንድና ሴት ልጆችን መገላገላቸውን ገልጾ የምናችቱን በ አፍሪካ በድሜ ትልቋ አርግዘው መውለድ የቻሉ ሴት ያደርጋቸዋል ተብሏል። ሳፊና ናሙኩዋ ወያ በቀዶ ህክምና ሁለት ልጆቻቸውን ከተገላገሉ በኋላ ሆስፒታሉ በማህበራዊ ገጹ ላይ ያዛውንቷ ታሪክ የሚያሳየው ትልቁ ነገር የህክምና ስኬት ሳይሆን የሰው ልጅ ጥንካሬ ነው ብሏል። ናሙኩዋያ ኤንቲቪ ለተባለ የቴሌቪዥን ጣቢያ በርጅና ዘመናቸው ልጅ ሲወልዱ የመጀመሪያቸው እንዳልሆነና ከሶስት ዓመት በፊት እንደ አውሮፓ አቆጣጠር በ2020 ላይ ሴት ልጅ ወልደው እንደነበር መናገራቸውን ጠቅሶ ቢቢሲ ዘግቧል። አዛውንቷ በእርግዝና ጊዜ በርካታ ችግሮች እንዳጋጠሟቸው ጠቅሰው የትዳር አጋራቸውም ጥሏቸው እንደሄደ ገልጸዋል። መንታ ልጅ መጸነሱን ወንዶች መስማት አይፈልጉም። እዚህ ሆስፒታል ከገባው ጀምሮ ባለቤቴ መጥቶ አላየኝም ሲሉ ሁኔታቸውን አስረድተዋል። ናሙኳያ ለማርገዝ የህክምና ድጋፍ ፈልገው መንታ ልጆችን ቢገላገሉም እነዚህ ልጆች እንዴት አድርጌ እንደማሳድግ ግራ ገብቶኛል ማለታቸውም ተዘግቧል። ይሁን እንጂ እናቲቱ ልጆቼን በማግኘቴ ለአመታት ልጅ አልባ በመሆኔ ሲደርስብኝ ከቆየው መገለልና ሐሜት ገላግሎኛል ያሉ ሲሆን አንድ ጊዜ አንድ ወጣት ልጆች ሳልወልድ እንድሞት በእናቴ የተረገምኩ መሆኔን ተናግሮ የነበር በማለት ይደርስባቸው የነበረውን ጫና ጭምር አስታውቋል። ኢትዮጵያ በቀስቀዛው የዓለም ጦርነትም እሳቤ በርስ በርስ ጦርነትም እንድትናጥም አድርገዋል ተብለውም ከሚጠለጠሉትም የቀድሞ የአሜሪካ ከፍተኛ ዲፕሎማቶች መካከል አንዱ የሆኑት ሄነሪ ኪሴንጀር አረፉ። የቀድሞ የአሜሪካ የውጭ ጉዳይ ሹም ለአሜሪካ ፕሬዚዳንቶች የቅርብ የፖለቲካና የጦርነት አማካሪ ተብለው የሚታሙት ሄነሪ ኪሴንጀር በትላንትናው ዕለት በ150 ዓመታቸው ከዚህ ዓለም በሞት ተለይተዋል። እንደ ፈረንጆቹ አቆጣጠር በ1970ዎቹ በነበረው የሪዮት ዓለም ፍትጊያም ኢትዮጵያም አንጎላም ዚምባብዌ ወይም የቀድሞ ሮዶሽያ በርስ በርስም ጦርነትም እንዲናጡ አድርገዋል። የካምቦዲያን፣ የኢራቅን፣ የቬትናምን ፍጅትም ደግፈዋል የሚባሉትም ኪሴንጀር በምዕራባውያን ፖለቲከኞችና ጸሐፊዎች ዘንድ ዙሪያም ታላቅ መጽሐፍም ያሳተሙት ቴዎድሮስ ቬስተል ኤፖስትም ኮልድ ዋር አፍሪካን በተሰኘው በ1991 ኤሮፓ አቆጣጠር ለህትመትም ባቀረቡት መጽሐፋቸው ገጽም 188 ላይ ሄነሪ ኪሴንጀር የአሜሪካ የብሔራዊ ደህንነትን በበላይነት በሚመሩበት በ1972 የአውሮፓ ቁጥጥር ሶለደ ፊቷ ኢትዮጵያ በተመለከተ አሜሪካ በኢትዮጵያ ውስጥ ያለውን የውስጥም ውጥረትም በተለይ በጎሳም በሃይማኖትና ሌሎችም እንደ መልካም አጋጣሚ ብትጠቀም ይሻላል የሚል ሐሳብ ማቅረባቸውን ጸሐፊው ለታሪክም ቢጠቅም ብለውም አስፍረውታል። በጀርመን አገርም ከጀርመናዊና ከአይሁዳዊ ቤተሰብ እንደ ፈረንጆቹ አቆጣጠር በ1923 የተወለዱት በ1938 የጸረ አይሁድ ዘመቻን በመሸሽ ወደ አሜሪካ በመሰደድ የአሜሪካ ዜጋ የሆኑት ሄነሪ ኪሴንጀር በ1973 በፕሬዚዳንት ኒክሰን ዘመን የውጭ ጉዳይ ሹም በመሆን ያገለገሉ ሲሆን በወተርጌትም ቅሌትም ለተወነጀሉትም ስልጣናቸውን የለቀቁትም ፕሬዚዳንት ኒክሰንን በመሰለልም ይታማሉ። ኒክሰን ከስልጣን ሲለቁም ኪሴንጀር በፕሬዚዳንት ፎርድ የስልጣን ዘመንም የውጭ ጉዳይ ሹምነታቸው መቀጠላቸው መረጃ
መረጃዎችም ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ ህብ ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብ ሬዲዮ ኦፊሻል ዩቲዩብ ቻናላችንን ሰብስክራይብ ያላደረጋችሁ ሰብስክራይብ በማድረግ በተጨማሪም የደውል ምልክቱን በመጫን የህብ ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደውትሮ ሁሉ የህብ ሬዲዮ ቤተሰቦች ፕሮግራሞቻችንን ላይክ በማድረግ ሼር በማድረግ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸርን ቆይ።